የዓለም የሴቶች ቀን ዛሬ ተከብሯል። ቀኑን አስመልክተው ፕሬዝዳንት ሳህለወርቅ ዘውዴ ባስተላለፉት መልእክት የሴቶች ቀን በዓመት አንድ ቀን ብቻ የሚታወስ ሳይሆን የ365 ቀናት ሥራ መሆን እንዳለበት ገልጸዋል። በአዲስ አበባ የአድዋ ድል በዓል ሲከበር ያልተገባ ተግባር በፈጸሙ የፖሊስ አባላት ላይ ሕጋዊ እርምጃ መወሰዱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የአማራ ክልል ምክር ቤት ለሁለት ተከታታይ ቀናት የሚያካሄደውን 6ኛ ዙር 2ኛ ዓመት የሥራ ዘመን 4ኛ መደበኛ ጉባኤውን በዛሬው ዕለት ማካሄድ ጀመረ። በኦሮሚያ በጋምቤላና ደቡብ ክልሎች በግጭትና በተለያዩ ምክንያቶች የተፈናቀሉ ሕፃናትን ማቋቋሚያ ፕሮጀክት ይፋ ተደረገ። ኢትዮጵያ ፈተናዎች ቢያጋጥሟትም ስደተኞችን በማስተናገድ ረገድ ለዓለም አቀፉ ማኅበረሰብ አጋርነቷን አሳይታለች ሲል የተባበሩት መንግሥታት ድርጅት ገለጸ። የኢትዮጵያ አየር መንገድ የሴቶች ቀንን በማስመልከት ሙሉ በሙሉ በሴቶች የሚመራ በረራ ወደ ዛንዚባር ማድረጉ ተገለጸ።